አሜሪካ ለኢትዮጵያ ለዋላዊነትና የግዛት አንድነት መጠበቅ ጽኖ አቋም እንዳላት የአሜሪካ ኮንግረስ አባል ካርምባ ተናገሩ አሜሪካ ለኢትዮጵያ የ ግዛት አንድነት መጠበቅ ጽኖ አቋም እንዳላት የአሜሪካ ኮንግረስ አባል ካርን መግለጻቸውን የውጭ ጉዳይ ሚኒስቴር አስታውቋል ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትር ደመቀ መኮንን የአሜሪካ የኮንግረስ አባል ከሆኑት ካረን ና ሳራ ስ ጋር ተዋል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ውይይቱን አስመልክተው በሰጡት መግለጫ ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትሩ ለአሜሪካ ኮንግረስ አባላት በሰሜኑ የኢትዮጵያ ክፍል ያለውን ግጭት በተመለከተ ማብራሪያ ሰጥተዋል በማብራሪያቸው መንግስት የተናጠል ተኩስ ቢያደርግም አሸባሪዋት በትግራይ አጎራባች ክልሎች ወረራ በመፈጸም ግጭቱን ወደ ሌሎች አካባቢዎች ማስፋፋቱን ገልጸዋል ነው ያሉት የአሜሪካ ኮንግረንስ አባል ካረንባስ በበኩላቸው አሜሪካ ለኢትዮጵያ ለዋላዊነትና የግዛት አንድነት መጠበቅ ጽኖ አቋም እንዳላት መግለጻቸውን ነው ያወሱት አገራቸው ከኢትዮጵያ ጋር ረጅም ጊዜ የቆየ ጠንካራ ግንኙነት እንዳላትና ይህ ግንኙነት ተጠናክሮ እንዲቀጥል እንደሚሰሩ ማረጋግጣቸውን ቃል አቀባዩ አንስተዋል የአሜሪካ የኮንግረንስ አባላትና የምክትል ጠቅላይ ሚኒስትሩ ውይይት በመግባባት መንፈስ እየተካሄደ እንደነበርም አስታውቀዋል የአሜሪካ የኮንግረንስ አባል የሆኑት ካረምባስ በኮንግረንሱ የውጭ ጉዳይ ኮሚቴ ስር የአፍሪካ የአለም አቀፍ ጤናና የሰብአዊ መብት ንዑስ ኮሚቴ ሰብሳቢ ናቸው